ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። የዛሬዋ የስፖርት እንግዳችን አትሌት ቃልኪዳን ገዛኝና ባለቤቷ ዳዊት ሰርጋው ናቸው። አትሌት ቃልኪዳን ገዛኝ በ13ኛው የዓለም አትሌቲክስ ሻምፒዮና ኳታር ዶሃ ላይ በአስደናቂ ብቃት የ500 ሜትር ርቀትን በማሸነፍ የወርቅ ሜዳሊያ ባለቤት የሆነች አትሌት ነች። ከዚህ በተጨማሪ በጋብሪኤላ ዛቡ ተይዞ የነበረውን በትንሽ እድሜ በዓለም የቤት ውስጥ ሻምፒዮና በማሸነፍ ሪከርድ የሰበረች አትሌት ነች። በድጋሚ ለትንሳኤ በዓል እንኳን በሰላም አደረሳችሁ። አትሌት ቃልኪዳን ገዛኝ ይባላለሁ። ለመላ የኢትዮጵያ ሕዝብ እንዲሁም ለቤተሰቦቼ እንኳን ለፋሲካ በዓል በሰላም እና በጤና አደረሳችሁ። ሁለተኛ ደረጃ አሰልጣኝ ዳዊት ዘርጋው ይባላለሁ። ለመላው የኢትዮጵያ ሕዝብ ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም በጤና እግዚአብሔር አደረሳችሁ ላለሁ። ለኛና ፈጣን ሮጭናት አንድ ነገር ከጀመረች ለመጨረስ ወደ ኋላ አታፍግፍግም። ጠንካራ ስራ አልሸነፍ ባይነት መገለጫዎቿ ናቸው። የተወለደችው ሯጮችንም በዛም በማያፍራው የአዲስ አበባ ክፍል አውቶቡስ ስራ መሳለሚያ ነው። ከታናናሽ ልምምዶች የተነሱት እግሮቿ ወደ አትሌቲክስ ስፖርት ሰገነት እያንደረደሯት ነው። መገናኛ ብዙሃን ባጭር ጊዜ ያስመዘገበችውን ውጤትም ተመልክተው አትጠራጠሩ ኢትዮጵያ በቀጣይነት ለዓለም የምታበረክታት ኮከብ ተገኝታለች ሲሉ ጽፈዋል። በሁለተኛ ዲቪዚዮን በፍሳ አበበ ክለብ ውስጥ ሩጫን ከባለቤቷ ዳዊት ዘርጋው አሰልጣኝነት አህዷለች። በመቀጠል የማረሚያ ክለብን ተቀላቀለች። በጅቡቲ የመጀመሪያ ኢንተርናሽናል ውድድሩን ጀመረች። በ2008 በዓለም የታዳጊዎች ውድድር የብር ሜዳሊያ አጠለቀች። በ2009 ሞሪሸስ ላይ በአፍሪካ የታዳጊዎች አትሌቲክስ ውድድር ከደቡብ አፍሪካዊቷ ካስተር ሰመኒያ ብቻ ተበልጣ ሁለተኛ ወጣች። በ2009 ጀርመንና ተሰሎንቄ ላይ በመሮጥ ወደ አትሌቲክስ ስፖርት መደገሰገሰች። ሯጭነት ከህልም ወደ ስኬት የሚቀየረው በጠንካራ ስራ ነው ትላለች። ጠንካራ ስራ፣ ጠንካራ ልምምድና እግዚአብሔር ከላይ የተሰጠ ስጦታ ሲሆን ነው ሩጫ ውጤታማ የሚሆነው። ከኢትዮጵያ እንጂ የመጀመሪያ ጊዜ ጅቡቲ ነበር የሄድኩት። በ1500 ሜትር ነበር መጀመሪያ ሲሄድ፣ በ1500 ሜትር የብር ሜዳሊያ መጣው። እንዲሁም 800 ሜትር የሄደችዋል ስትታመም እኔ እንድገባላቸው ጠየቁኝ። እሺ አልኳቸው። በ800 የብር ሜዳሊያ እንዲሁም 4x4 ሪሌ 3 የብር ሜዳሊያ ይዤ መጥቻለሁ። እጅግ በጣም ደስታ የመጀመሪያ ስለሆነ ደስታ ነው የሚሰማው። ደስ ብሎኛል። ሀገራችንን በዓለም አትሌቲክስ አደባባይ ያስጠሩ በርካታ አትሌቶች ከዚህች ምድር ፈርቷል። ኦሎምፒክ፣ የዓለም አትሌቲክስ ሻምፒዮና፣ የሀገር አቋራጭ ውድድሮች ያለ ኢትዮጵያን አትሌቶች ሙሉ ታሪክ የላቸውም። ቃልኪዳንም ቀጣዩዋ የኦሎምፒክ ዓለም ሰው ለመሆን በትጋት እየሰራች ነው። ቃልኪዳንን ጨምሮ የተለያዩ አትሌቶችን እያሰለጠነ የሚገኘው ባለቤቷ ዳዊት ዘርጋው ከአትሌቷ ስኬት ጀርባ ካሉ ሰዎች መካከል አንዱ ነው። ዳዊት የተወለደው ደብረ ማርቆስ ሲሆን እድገቱ ሐዋሳ ነው። ከ1991 እስከ 1994 ለደቡብ ፖሊስ አትሌቲክስ ክለብ በ800ና 1500 ሜትር ተወዳድሯል። ከ1997 ደቡብ ፖሊስ አትሌቲክስን አሰልጥኗል። አሁን በፍሳ አበበ ክለብ የአሰልጣኝነት ስራ እየሰራ ነው። የኢትዮጵያ አትሌቲክስ ቡድን ረጅሙ ላይ ትኩረት ሰጥቶ እንደሚሰራ ሁሉ አጭርና መካከለኛ ርቀት ሩጫ ላይም ከፍተኛ ትኩረት ተሰጥቶ ቢሰራ በኦሎምፒክም ይሁን በዓለም ዋንጫ የሚያሸንፉ አትሌቶችን ማግኘት እንደሚቻል እምነት አለኝ። ዳዊትና ዛሬ ወደ ታላቅ ሯጭነት እየተንደረደረች ያለ
ያደረችው ቃል ኪዳን እንዴት ተዋወቁም? አትሌት ቃል ኪዳን እኔ የደቡብ ፖሊስ ስፖርት ክለብን ትቼ የፍሳ ስፖርት ክለብን በማሰለጥንበት በ1998 መጨረሻ ላይ ለ99 መጀመሪያ አካባቢ ክረምት ላይ ዩኒቨርሲቲ ስቴዲየም በማሰለጥንበት ሰዓት ላይ መጣች። በዛ ሰዓት ስትመጣ ምናልባት ሷ ልትገልጸው ትችላለች፣ 54 ኪሎ ግራም ሆና ፍላጎቷንና ውስጧ ያለውን ችሎታ ብቻ ነው ይዛ የመጣችው። እንደዚህ በምታያት ሰዓት ሯጫት መስልም ነበር እና በዛ ሰዓት እኔ ጋር ስትመጣ ልጆች ጥሩ ያሰለጥናል፣ ገና አዲስ አሰልጣኝ ነው፣ ስለዚህ ያለውን እውቀት ሳይደብቅ ጥሩ እውቀት ይሰጠናል የሚል እምነት ስለነበራቸው በርካታ አትሌቶች ከተለያየ ክለብ ይመጡ ነበር እና በዛ ሰዓት አግኝቼ ብዙ ነገር መከርኳትና ያንን ነገር ተግባራዊ ለማድረግ እለት እለት ፕሮግራሙን እየተከታተለች መምጣት ጀመረች። ከዛ በኋላ ፕሮግራም ትሸፍናለች፣ ነገር ግን የነበሩትን አትሌቶች በብቃት ይዛ ለመስራት ገና አቅሙ ትንፋሹ አልተስተካከለም ነበር። ያንን ትሬኒንግ ደግሞ ጠዋትና ከሰዓት አሰራኝ ብላ በጣም ከኔ ጋር ያላት ቅርርብ እየሰፋ ሲሄድ ጠዋት ከሰዓት ማሰልጠን ጀመርኩ። በአጭር ጊዜ ውስጥ 8 ወር ባልሞላ ጊዜ ውስጥ በደንብ ስልጠና ጠዋትና ማታ ሰጥቻት 1999 ዓመተ ምህረት ላይ የክለቦች ሻምፒዮና ላይ በፍሳ አበበና አትሌቶቹ ስፖርት ክለብ ውስጥ ገብታ በአንድ ቀን በ1500 ሜትርና በ3000 ሜትር የወርቅ ሜዳሊያ በማምጣት ከፍተኛ የሆነ አድናቆት ከህዝብ አገኘች። ያንን ውድድር ስታሸንፍ በ1500 ሜትር የገባችበት ሰዓት ከአንደኛ ዲቪዚዮኖች የተሻለ ሰዓት ስለነበረ በርካታ አሰልጣኞች ተገርመው ሁሉም ክለቦች ጠየቋት። መጨረሻ ላይ ማረሚያ ቤት ስፖርት ክለብ እንድትገባ ነገርኳት። አሁን እዛ ክለብ ትገኛለች። እኔ ልጅቷ መጀመሪያ እንዳየዋት ነው የወደድኳት። ቀጥታ የፍቅር ጥያቄ አይደለም ያቀረብኩላት፣ አላማዋን ስጠይቃት በጣም እንደ ጥሩነሽና እንደ መሰረት ታሪክ መስራት እችላለሁ ስትል ሩጫ ሁለት ወዶ አይሆንም፣ ወይ መልክሽን ወይ ስፖርቱን መምረጥ አለብሽ የሚል መጀመሪያ ትንሽ ጠንከር ያለ ነገር ነበር ያቀረብኩላት። በዛ ሰዓት እኔ ስፖርቱን እመርጣለሁ አለች። ያው ስፖርት እንደሚታወቀው ብዙ ላብ በማፍሰስ የተፈጥሮ ወዝ ስለምታጣ ያን ጊዜ ፊት የመገርጣት ባህሪ ስለሚያመጣ ያንን ከወዲያውኑ ነበር ያስጠነቀቋት እና የፈለገ ነገር እስከ ህይወት መስዋዕትነት መክፈል ይችላል የሚል አላማ ስትይዝ በቃ እኔ ከዛ በኋላ የፍቅር ጥያቄ ያቀረብኩላት በጣም ፍቃደኛ ሆና ከኔ ጋር መኖር እንደምትፈልግ ስትነግረኝ እግዚአብሔር የበለዓምን አህያ አንደበት አውጥቶ እንዲናገር ያደረገ አምላክ ይቺ ልጅ የኔን እውቀት በዚች ልጅ ግለጽ ብዬ ጀመርኩት። ያው እግዚአብሔር የተመሰገነ 2 ዓመት ባልሞላ ጊዜ ውስጥ እንደምታዩት ሻምፒዮን በመሆን የኔንም ሙያ አጉልታ እንድታወጣ አድርጋኛለች። ቃልኪዳን እናት ወይዘሮ ሙሉነሽ በቀለ ከልጃቸው ጋር የትንሣኤ በዓልን ሲያከብሩ አገኘዋቸው። ቃልኪዳን ሩጫን ስትጀምር ይቆጧት ነበር። በትምህርት እንድትበረታና ሩጫን የማያዋጣ ሙያ ነው በሚል አስፈላጊ ነው ያሉትን ጫና ሁሉ ይፈጽሙ ነበር። በልጃቸው ልህኝነትና ውጤታማነት ተሸንፈው ዝምታን እስኪመርጡ አሁንስ ምን ይሰማዎታል አልኳቸው። እኔ በእርግጥ በጣም ነው ደስ የሚለኝ። ሆኖም ደስታዬን መቆጣጠር በማልችልበት ደረጃ ደስ ይለኛል። ደግሞ ምን ትሆንብኛለችም ደግሞ ብዬ እሰጋለሁ፣ እጨነቃለሁ። የዱሃውን የአትሌቲክስ ሻምፒዮና ተመልክተውታል? አዎ፣ ማጣሪያውን አላየውም እንጂ ዋናውን አይቻለሁ። ምን ተሰማት? ጭንቀትም ነበረብኝ። በጣም ደስ አለኝ። በቃ ደስታዬን መቆጣጠር አልቻልኩ። በእንባዬ ነው የገለጽኩት። በጣም ነው ደስ ያለኝ። ልጄ ማለትም እልከኛ ናት። አንድን ነገር ከጀመረች መጨረስ ትፈልጋለች። በጣም ፈጣን ናት፣ ትፈጥናለች። እና በዛ ፍጥነት መሀል አንድ ነገር ይፈጠራል ስለምሰጋ እባክሽን ረጋቤ እላታለሁ። ግን ኃይለኛ ነች፣ በቃ ቆራጥ ነገር ነች፣ ቁጡ ነች። ቶሎ ብላ ያንን ነገር መጨረስ አለባት ከጀመረች። እና ጎበዝ ናት። ትንሿ ቃል ኪዳን የልጅነት ጨዋታዋ እንኳን ሩጫ ከሌለው ደስታ አይሰማትም ነበር። እንዲህ አይነት ደረጃ ደርሳለሁ ብዬ አላሰብኩም፣ ግን ሯጭ የመሆን ህልም ነበረኝ ከልጅነትም ጀምሮ። ሰፈር ውስጥም ሌላ ጨዋታ እንጫወት ሲሉኝ ደስ አይለኝ። ሁሌ ሩጫና አቦሰም እንድንጫወት ነበረ ማስገድዳቸው። መሰረትን ነጥሮነሽ እያየው እነሱን አሪያ እያደረግ ኃይሌን እንደነሱ ለመሆን እመኝ ነበር። ዶሃ ላይ የ2010 የዓለም የቤቱ ሻምፒዮና ሲካሄድ ማጣሪያው ላይ ቃል ኪዳን ገዛኸኝ ከቬርጂኒያ ዘሎቶቫ ጋር ተጋጭታ ወደቀች። የሩጫ ጉዞዋን መስመር የቀየረውን ክስተት በተለየ ሁኔታ ታስታውሰዋለች። አስደንጋጭም አስደሳችም ነበረ። ሲጀመር አስደንጋጭ ነበረ።
ሆኖም እግዚአብሔር መስገን ማጣሪያውን ወድቄ ተነስቼ ፋይናሉን ጥሩ ውጤት ለህዝቤን አምጥቻለሁ። እኔ በሰዓቱ በጣም ነው ደነገጥኩት። በወደቀችበት ሰዓት ከአምስት እና ከስድስት መስመር መቀመጫ በላይ ነበርኩ ነው የተቀመጥኩት። ከፊት ለፊቴ የፈረንሳይ ሯጮችና የአሜሪካ ሯጮች ነበሩ። ምን ማንን እንደረግ መቀመጫው ላይ ልቁም ሰው ላይ ልቁም አላቅም። ረጋግጬ ፊት ለፊት መሄድን ብቻ ነው ማቀው እና ከ30 ሜትር በላይ ለቃትሽው ነበር የምትከተለው። ተቃጥላ ከልጆቹ ጋር ኦቨር ፔስ ሄዳ እንዳትቀላቀል ያን ምክር ነበር ሰጣት የነበረው። ቀለል ባለ ፔስ ተከተይ እና ዙሩ ገና ስለሆነ ለመግባት ሞክር ይያልኩ ድምጼን በኔ በኩል ባለፈ ሰዓት ሁሉ ያንን ነገር ነበርና ያንን ነገር ተግባራዊ አድርጋው የመጨረሻው ዙር ሲደወል ከዛ ከመጀመሪያው ግሩፕ ጋር 13 አካባቢ ናቸው የነሱ ግሩፖች ከነሱ ጋር ተቀላቀለች። የህዝቡ ድጋፍ እንደዚህ በቀላሉ የሚገለጽ አይደለም። እኔ እንደውም የነሱ ድጋፍ ይመስለኛል ስንቅ የሆነኝ ማለት ይቻላል። በጣም እየደገፉኝ ነበር። መጀመሪያ ስገባ ልክ ስወድቅ ጸጥ ነው ያለው ስቴዲየም አንተም ነበርክ እና ልክ ተነስቼ ደግሞ እየተጠጋው ሲሄድ በጣም ሞራል እየሰጡኝ ያው ማጠረ እንዳልፍ ትልቅ ብርታት ሆኖኛል። እንደውም ላመሰግናቸው ወዳለሁ እዛ ያሉት የኢትዮጵያ ህዝብ። በማጠረው ውድቀት ተነስተ የለቱን ፈጣን ሰዓት አስመዝግባለች። ቃል ኪዳን ገዛኝ ካጠገቧ የሮጡትን ናታሊያ ሮድጌዝንና ክለቴ ቡርቃን አስከትላ ገባች። ገናና ስም ያላቸው አትሌቶች አጠገቧ ሲሮጡ ከስጋት ይልቅ ድፍረትና ደስታ ይሰማታል። እኔ በነገራችን ላይ ከትልቅ አትሌቶች ጋር ስሮጥ በጣም ደስ ይለኛል። አልፈራ ደስታ ነው የሚሰማኝና ከነሱ ጋር በመሰለፌ ራሱ ደስታ ይሰማኝ ነበር እና ምንም የፍራት ስሜት ምንም አልተሰማኝ። ግን ለሀገሬ አንድ ነገር እንደማመጣ አስብ ነበር። በጣም ደፋር ናት። ሁሉንም ነገር ደርስበታለሁ ሆናለሁ መሆን ይችላል ብላ እንደው ስልጣናውንም በአንድ ቀን ፈንድቼ ካልተገኘው የሚል ነው። እኔ ዛሬ ትሬኒንግ እዚህ ቤት ላይ መውጣት ነው ይሄ እንደምሳሌ ብነግራ ለመውጣት ነው እንጂ ምትሄደው ለምን ወጣለው አትልምና ሙሉ እምነት ነበራት እና ድፍረቷን በጣም አደንቅላታለሁ። አቴንስ ላይ 500 ሜትርን በ4 ደቂቃ 02.98 ሰከንድ የገባችበት ጊዜ ለሷ ምርጥ ነው። ሬቲሊ 1 ማይልን በ4 ደቂቃ 37.76 3000 ሜትርን ደግሞ ተሰሎንቄ ላይ 8 ደቂቃ 38.61 ሰከንድ ጊዜ በመፈጸም የግሏን ፈጣን ሰዓቶች ጽፋለች። ባጭር ጊዜ ተሰሚ ስም የጻፈችው ቃል ኪዳን ገዛኝ አሁን አሪያነቷ ለቤተሰቧ ብቻ ሳይሆን ለመሰል ሴቶችም እንደሆነ እህቷ ትዝታ ፍቃዱ ትናገራለች። ሁሉም በተሰማራበት ሙያ ላይ ውጤታማ መሆን እንዲችል እልህ ማለት በቃ ይሄን ነገር ማድረግ አለብኝ የሚለውን ነገር ያስተምራል ያስባል። ለሴቶች ትልቅ ብርታት ነው፣ ያው ሞራልም ነው። ከወንዶች እኩል እንደዚህ አይነት ቦታ ተሰጥቶንኛ ከነሱ ጋር እንደዚህ መሰለፋችን ትልቅ ለሌሎች ተተኪ ሴቶች ትልቅ አሪያ ነው። በሩጫውም ብቻ ሳይሆን በትምህርትም በሙያቸው በተሰማሩበት ሰልፍ ጠንካራነትን ያስተምራል። ለኛም ብቻ ሳይሆን ለኢትዮጵያ ሕዝብ በአጠቃላይ እና አትሌቶች ትልልቅ ደረጃ ያደረሱት እነ ጥሩነሽ እነ መሰረትን ትልቅ ሴትና የሚከበሩ ሴቶች ናቸው። እነሱን አሪያ እየተከተሉ ማንኛውም ሰው በትምህርቱም ሆነ በሙያው ትልቅ ተነሳሽነት የሚሰጥ ለሴቶች ነው ብዬ አስባለሁ። ቃል ኪዳን በ500 ሜትር ኢትዮጵያ በኦሎምፒክ ያላገኘችውን ክብር ማሳካት ትፈልጋለች። ባለቤቷ ዳዊት ዘርጋውም የአሰልጣኝነት አቅሙን ወደፊት ማጎልበትና በአትሌቲክሱ ላይ የበኩሉን ድርሻ ለማበርከት ይፈልጋል። እንግዲህ ከአሰልጣኝ ጋር በተያያዘ ምንድነው እኔ ያው በርካታ አትሌቶችን አሰልጥኛለሁ። በኢንተርናሽናል ደረጃ የሚወጡ አትሌቶችን አሰልጥኛለሁ። ትልቁ ምንድነው በሁለተኛ ዲቪዚዮን ውስጥ አትሌቶችን ስታሰልጥን አትሌቶቹ ለውጤት ሲደርሱ ከትልልቅ ክለቦች አሉ፣ ወደ 6 ባንዳ ዲቪዚዮን ውስጥ ያሉ ክለቦች አሉ። እነሱ አትሌቶቹን ይወስዱባል። ስለዚህ ሁሉ ጊዜ በአብዛኛው ምንድነው ጀማሪ አትሌቶችን ነው ይዘም ትገኙ። ባፈራቸው ቁጥር ሌላ ክለቦች ይወስዷቸዋል። በእርግጥ አንዱ አላማውም ያ ነው፣ ለቀጣይ ክለብ ማሻሻል፣ ለብሔራዊ ቡድን አትሌቶችን መመገብ ነው። አሁን መቼም ሰው ያስባል እግዚአብሔር ይፈጽማል። እኔ እንዳሳቢ ከሆነ በ1500 ሜትር ትልቅ ደረጃ መድረስ ፈልጋለሁ። እንዲሁም በኢትዮጵያ ታሪክ ያልተደረገውን ታሪክ እኔ መስራት ፈልጋለሁ ከእግዚአብሔር ጋር። እኔ አስባለሁ እግዚአብሔር ይፈጽማል። ሁሉም ሰው ይዘጋጃል። ሁሉም ሰው ጠንካራ ነኝ ብሎ ነው የሚመጣው እዛ ቦታ ላይ። ሁሉም ሰው አሸንፋለሁ ብሎ ነው የሚመጣው። እግዚአብሔር ከረዳኝ በሱ በ1500 ሜትር ለሀገሬ
ትልቅ ነገር ለመስራት አስባለሁ። ከመሳለም የሜዳዎች ተነሱት የታዳጊው አግሮች ዛሬ ካለማችን የምንግዜም ድንቅ ሯጮች መካከል በጋብሪኤል አዛቦት ይዞ የነበረውን ሪከርድ እስከመስበር ደርሷል። በዶሃ ያለም የቤቱ ሻምፒዮና በትንሽ ድሜ ማሸነፍን ሪከርድ ስትጨብጥ የቃል ኪዳን የሩጫ ገድል ተጀመረ እንዲባል አስገደደ። ከፊቷ ኦሎምፒክ ያለም ሻምፒዮናን የመሰሉ ውድድሮች የሚጠብቋት አትሌት በሳምንት በ14 ፕሮግራም ሌት ተቀን ልምምዷን ትሰራለች። ከዘመን ዘመን አዲስ ታሪክ ለመጻፍ የማይሰንፉት የኢትዮጵያ አትሌቶችን ታሪክ ለማድመቅ በኩሏን ለመወጣት ዳገት ቁልቁለቱን ትወጣለች ትወርዳለች። አብሯት ለሚሮጡ አትሌቶች ብቻ ሳይሆን በየሙያቸው ለተሰማሩ ሴቶች ወደ ውጤታማነት ያሻገራትን ሚስጥር ትናገራለች። እልህ ያሰቡትን ከመፈጸም ወደ ኋላ ለማለትንና ድፍረትን ስንቆች ናቸው ትላለች። ለወደፊቷ የአትሌቲክሳችን ኮከብ መልካም እድልን፣ ለእናንተ ደግሞ መልካም የትንሳኤ በዓልን እመኛለሁ። Who was disqualified from Berlin last year is now being overtaken by the woman she tripped. Burka is desperate to defend this title. The Kapkadi Gezahai is coming. Her countrywoman is right alongside her. The teenager's just coming through. Rodriguez is doing her best to close it down. But Gezahai, the teenager, robs her countrywoman inside.